አምላኬ ሆይ በምን ቃል ልግለጽክ? በምንስ ብገልጽክ ትገለጻለህ? አልቻልም እኮ እንዳንተ አይነት አምላክ የለም በምድር ላይ። ሁሌም አጥፊ ነህ፣ ሁሌም ማሪ ነህ፣ ሁሌም በዳይ ነህ፣ ሁሌም ይቅር ባይ ነህ። አታድርጉ ያልከንን እናደርጋለን። ይቅርታን ትሰጠናለህ። እንዳንተ አይነት ምሕረት ቸር ውብ አባት የት ይገኛል? ማን ስለማን ይሞታል? አንተ ግን ስለ ልጆችህ፣ አንተ ግን ስለፈጠርካቸው፣ አንተ ግን ለሰው ልጅ ሁሉን ሆነሃል። ተዋርደሃል፣ ተገርፈሃል፣ ተሰቅለሃል፣ ሞተሃል። አንተ እኮ ቸር ነህ። ምንም ብልክ በምንም ብገልጽክ ለእኔ አትገለጽም። ጌታ ሆይ ማሪ ነህና ማረን። ቸርነትህ አይለይ። ይህች ቀን የስቅለትህ ቀን ሲታሰብ የመከራ ቀን ሲታሰብ ዛሬ ላይ ያለን ልጆችክ በመጠጥ በሱሳሱስ በዘረኝነት በብሔርኝነት ጠፍተናል። ማረን ጌታ ሆይ፣ ማረን አባት ሆይ። ማረን አምላክ ሆይ። ትችላለህ ሁሉን ማድረግ ይቻልሃል። አንተ ሁሉ ነገር የከፋው ባንተ ይጽናናል፣ የወደቀውን ባንተ ይነሳል። እንዳንተ አይነት አምላክ ከቶ አይገኝም። የነበርክ የምትኖር የዘላለም አምላክ አንተ ብቻ ነህ። አልፋና ኦሜጋ። ሁሌም አርብን ስናስብ አንተን እንድናስብ ልቦናችንን ክፈትልን፣ አይናችንን አብራልን። በመልካም ስፍራ እንድንገኝ አንተ እርዳን። ከኃጢአት ሁሉ አንተ ሰውረን። እኛ ደካማ ልጆችህ ነን። እኛ አጥፊ ልጆችህ ነን። እኛ በዳይ ልጆችህ ነን። ጌታ ሆይ ይቅር በለን። ጌታ ሆይ ይቅር በለን። አባት ሆይ ይቅር በለኝ እንዳለ ይቅር በለን። አንተ ይቻላል።